exercise 1.7 ላይ find the zeros of each of the following functions ነው የሚለው። ያው ዜሮ ማግኘት እንዴት እንደሆነ በቀላሉ እናውቃለን። ይሄንን ዜሮ የሚያደርግ ለምሳሌ x ቦታ ቢገባ ምንድነው equal to 0 ብለን እንሰራለን። ስለዚህ 1 ወደዛ ይሻገራል ምን ይሆናል ኔጌቲቭ 3 over 5x ይቀራል። xን ለማግኘት equal to 1 ወደዚህ ሲመጣ ኔጌቲቭ 1 ይሆናል። ኔጌቲቭ በኔጌቲቭ ይጠፋል። x እንዲቀር በ5 over 3 በኢንቨርሱ በ5 over 3 ቦth ሳይድ እናበዛለን። 3 በ3 5 በ5 ይጠፋል። x equal to 1 times 5 over 3 5 over 3 ስለዚህ x ቦታ 5 over 3 ሲገባ ነው ይሄን ፋንክሽን 0 የሚያደርገው። ስለዚህ የዚህ ፋንክሽን 0 5 over 3 ነው። b ላይም ስናይ እነዚህን 0 የሚያደርገው ለየብቻ እንደዚህ ሲባዙ ለየብቻ የተባዙት 0 0 የሚሆኑ ከሆነ ኦኬ እዚህ ጋር ተባዝተው ሳይሆን ተቀናንሶ ስለሆነ ይሄ 0 የሚያደርግ ስለዚህ ምን እናደርጋለን እንሰራለን 1 over 4 ይሄን ያባዛል 1 over 4 times 1 1 over 4 1 over 4 times minus 2x 4 በ2 2 ይሆናል ኔጌቲቭ 1 over 2x ይሆናል። እዚህ ደግሞ ማይነስ x ንም 3 ንም ሲያበዛ ማይነስ x ማይነስ 3 ይሆናል። የዚህ ድምር 0 ይመጣል። ስለዚህ 1 over 4 ላይ ተርም ስንሰበስብ ማይነስ 3 ያለ ማይነስ 1 over 2x ማይነስ x equal to 0 የሚለው ይሆናል። 1 over 4 minus 3 over 1 ብለን የ4 እና የ1 4 ነው ኤልሲኤም 4 ለ4 አንድ ጊዜ አንድ አንድ ማይነስ አለ 4 ለ1 4 ጊዜ 3 12 ኔጌቲቭ 12 ይሆናል። ከዚህ ማይነስ 1 over 2 ማይነስ x ማለት ማይነስ 1 over 2 ማይነስ 1x እንደማለት ነው ኮመን ስንወጣ x ስለዚህ ኦቨር 1 ስንል 2 አለ ኮመን 2 ለ2 አንድ ጊዜ ኔጌቲቭ 1 ኔጌቲቭ 1 2 ለ1 2 ጊዜ ኔጌቲቭ 1 ኔጌቲቭ 2 ስለዚህ ኔጌቲቭ 3 over 2 x ይሆናል። እዚህ ጋር 1 ማይነስ ኔጌቲቭ 1 ማይነስ 12 ኔጌቲቭ 11 over 4 ይሆናል። እዚህ ማይነስ 3 over 2 x አለ ኢኳል ቱ 0 ስንል ኔጌቲቭ 11 over 4 ወደዛ ሲል እዚህ ኔጌቲቭ 3 over 2 x ይቀራል ኢኳል ቱ ፖዚቲቭ 11 over 4 ሆኖ ይሄዳል። x እንዲቀር ምን እናደርጋለን በተቃራኒው በኔጌቲቭ 2 over 3 ይሄኛውንም በኔጌቲቭ 2 over 3 ስናበዛ 3 በ3 ይጠፋል 2 በ2 ይጠፋል ኔጌቲቭ በኔጌቲቭ x equal to 2 4 በ2 2 ጊዜ ይሆናል። ስለዚህ 2 times 3 ደግሞ 6 ይሆናል ኔጌቲቭ 11 over 6 ይሆናል የx ዋጋ። ስለዚህ ይሄንን 0 የሚያደርገው x ቦታ ኔጌቲቭ 11 over 6 ቢገባ ነው። ሲ ላይ እንደዚህ ተባስተው ነው የመጡት። ተማስተው ከመጡ 0 ይሄኛው 0 ከሆነ ወይንም ይሄኛው x ያለበት ይሄኛው 0 ከሆነ ነው። ስለዚህ ይሄኛውን 0 የሚያደርገውን ለብቻ x ያለበትን ለየብቻ ነው። እነዚህ ፋክተራይዝድ ሆነው የተቀመጡ ስለሆኑ በሲምፕለስት ፎርም 2 minus 3x 0 የሚያደርገው 2 minus 3x equal to 0 ስንል 2 equal to 3x ወደዛ ሲሄድ ፖዚቲቭ 3x ሆኖ ይሄዳል። x ለማስቀረት over 3 ስናደርግ x equal to 2 over 3 አንደኛው 0 2 over 3 ነው። ሁለተኛ x minus 2 0 የሚያደርገው equal to 0 ስንል 2 ወደዛ ሲሄድ ፖዚቲቭ ሆኖ ይሄዳል። x equal to 2 ይሆናል ሁለተኛ 0። x plus 1 equal to 0 ስንል 1 ወደዛ ሲሄድ ኔጌቲቭ ሆኖ ይሄዳል። x equal to ኔጌቲቭ 1 ሶስተኛ 0 ነው። ስለዚህ this function has 3 zeros 2 over 3 2 and negative 1 እሺ ሌላው እንደዚህ በሚሰጥበት ጊዜ ምን ማድረግ አለብን? እንደዚህ በሲምፕለስት ፎርም ፋክተራይዝ ማድረግ አለብን። አሁን ዘ ፓወር ኦፍ 4 ነው ፋክተራይዝ ማድረግ አለብን። እነዚህ እንግዲህ ዘ ፓወር ኦፍ 4ን ፋክተራይዝ ማድረግ ትንሽ ከበድ ስለሚል ምን እናደርጋለን? ስኬር እያለን እንጽፋለን። አሁን x ዘ ፓወር ኦፍ 4 ማለት x ስኬር ነው ፕላስ 7x ስኬር አለ እዚህ ፕላስ 12 እና ይሄንን 0 የሚያደርጉ ናቸው እንግዲህ 0 የሚባሉት እና x ስኬርን ከy ጋር እኩል ይሆናል ብለን እንሰራለን። ስለዚህ x ስኬር ቦታ y እንተካለን። x ስኬር ብንበት y
ከዛ እዚህ ስኬር አለ ፕላስ 7x ስኬር የሚልበት y ፕላስ 12 ኢኳል ቱ 0 ኳድራቲክ ኢኩዌሽን ሆነ እንደፈለግ ነው። ኳድራቲክ ኢኩዌሽንም ሶልቭ ማድረግ እንችላለን። ተደምሮ b ተደምሮ 7 በዚህ ጊዜ ተባስቶ ac a አንድ ነው የy ስኬር ኮኤፊሺየንት c ደግሞ 12 አንድ ሲባዛ 12 የሚሰጡ ሁለት ቁጥሮችን ማሰብ ነው። 4 እና 3 ናቸው። 4 3 ሲደመሩ 7 ሲባዙ 4 ጊዜ 3 12 የሚሰጡት 4 እና 3ን በማን ቦታ በመሃለኛው ቦታ እንተካለን። 7y በ4 እና በ3 እንጽፋለን። ሌላውን እንዳለ እንጽፋለን። ከፊትና ከኋላ ያለው ከፊት y ስኬር አለ ፕላስ 7y ቦታ በ4 እና በ3 4y ፕላስ 3y ነው 7y የሚሆነው። ስለዚህ ፕላስ 12 አለ ኢኳል ቱ 0። አሁን ሁለት እናደርጋለን። y ስኬር ለy ስኬር እና ለ4y ኮማን y አለ y ኮማን ሲወጣ ከy ስኬር y ይቀራል ፕላስ ከ4y 4 ይቀራል ፕላስ ለ3y እና ለ12 3 ኮማን አለ ሲወጣ y ይቀራል ከ12 3 12 over 3 4 ፕላስ 4 ይቀራል ኢኳል ቱ 0 ይሆናል። በሁለቱም ኮማን y + 4 y + 4 ካለ ኮኤፊሺየንታቸው ይደማመራል ማለት ነው። አንዱን ወስደን ኮኤፊሺየንታቸው የዚህ y የዚህ 3 y + 3 ኢኳል ቱ 0 ይሆናል። ስለዚህ y + 4 ታይምስ y + 3 0 ሆነ ማለት መጀመሪያ ይሄ 0 ወይንም ይሄ 0 ከሆነ ነው። ይሄ 0 ከሆነ ሙሉ 0 ያደርገዋል። ይሄኛውም 0 ከሆነ እንደዛ። ስለዚህ y + 4 ኢኳል ቱ 0 ነው። አሊያም y + 3 ኢኳል ቱ 0 ነው። ስለዚህ y ኢኳል ቱ -4 ነው። 4 ወደዛ ሲሄድ ወይንም y ኢኳል ቱ -3 ነው። 0 ሰዎቹ እነዚህ አይደሉም። y ኢኳል ቱ -4 y ኢኳል ቱ -3 x ነው የምንፈልገው እኛ x ነው የፈለግነው። እዚህ ደግሞ x ስኬር ኢኳል ቱ y የሚል አለን። ስለዚህ እሱን እንጠቃለን። ቀደም x ስኬር ኢኳል ቱ y ብለናል ወይንም y ከx ስኬር ጋር ነው ብለናል። ስለዚህ y x ስኬር ከሆነ y ቦታ x ስኬርን እንተካለን። ስለዚህ x ስኬር ኢኳል ቱ -4 ወይንም x ስኬር ኢኳል ቱ -3 ይሆናል y ቦታ ስንተካ እና x ስኬር ሆኖ ኔጌቲቭ ቁጥር የሚሰጥ የለም። x ቦታ ገብቶ ሁሉ ጊዜ x ስኬር ግሬተር ዛን 0 ነው። ኔጌቲቭም ፖዚቲቭም ቁጥር ስንተካ ግሬተር ዛን ኦር ኢኳል ቱ 0 ከ0 የበለጠ ቁጥር ነው የሚሰጠን እና x ስኬር ቦታ ገብቶ ኔጌቲቭ የሚሰጥ ቁጥር ስለሌለ የx ቫልዩ የለም ማለት ነው። ስለዚህ ሶሉሽኑ ኢምፕቲ ሴት ነው። 0 የለውም ይሄ ፋንክሽን ወይንም ይሄም ፋንክሽን 0 የሚያደርግ ቁጥሮች የሉም። this function has no 0 እንላለን። እንዲህ በኪው በሚሰጥ ጊዜ መጀመሪያ አንድ 0 እናገኛለን በግምት አንድ ቁጥር 0 የሚያደርግ ከዛ ለዛ ቁጥር ስናካፍል ኳድራቲክ ይሆንልናል። ይሄ ለምሳሌ እንገምት 0ን እንተካ 0ን እንተካ -2 ነው የሚሆነው 0 ያደርገው። አንድ ብንተካ ደግሞ 1 ኪዩብ ፕላስ 1 ስኬር -2 ይሆናል። 1 ኪዩብ 1 ፕላስ 1 ስኬር 1 -2 1 + 1 2 -2 0 ስለዚህ 1 ምን እያደረገ ነው? ይሄን ፋንክሽን 0 እያደረገ ነው። ስለዚህ አንድ 0 አገኘን ማለት ነው በግምት እሱም 1 ነው። ስለዚህ 1 ለዚህ ፋንክሽን 0 ከሆነ x - 1 ይሄንን ፋንክሽን ያካፍላል። x ኪዩብ ፕላስ x ስኬር -2ን ማን ያካፍላል? x - 1 ማካፈል ይችላል። ለx -1 ስናካፍል x ኪዩብ ለx x ስኬር ታይምስ x ኪዩብ x ስኬር ታይምስ -1 ማይነስ x ስኬር ይሆናል። እንቀንሳለን ከላይኛው የታችኛው x ኪዩብ በx ኪዩብ ይጠፋል። x ስኬር ማይነስ ፕላስ ይሆናል። x ስኬር ፕላስ x ስኬር 2x ስኬር እዚህ ማይነስ ተዋለ። እሺ 2x ስኬርን ለx እናካፍል ፕላስ 2x ይሆናል። 2x ታይምስ x 2x ስኬር 2x ታይምስ -1 ማይነስ 2x ይሆናል። እንቀንሳለን 2x ስኬር በ2x ስኬር ይጠፋል እና እዚህ ጋር ማይነስ ኦፍ -2x ፕላስ ይሆናል ፕላስ 2x ይሆናል።
ከላይ ደግሞ ማይነስ 2 አለች እሷ እንዳለ ትወርዳለች 2x minus 2 ለx ይከፈል 2x ለx plus 2 ጊዜ 2 times x 2x 2 times minus 1 minus 2 እሺ ተመሳሳይ ናቸው ሲቀናነሱ 0 ይሆናል ስለዚህ x cube plus x square minus 2 የማን ብዜት ይሆናል የx minus 1 እና x minus 1 times የx square plus 2x plus 2 እዚህ ጋር ያለውን ኳድራቲኩንም ማድረግ ነው እንደገና ሶልቭ ማድረግ ነው ይሄ የዚህ ዜሮስ ማለት የነዚህ የሁለቱ ብዜቶች ዜሮ ሲሆኑ ማለት ነው ሁለቱ ብዜቶች ዜሮ የሚሆኑት ይሄኛው ዜሮ ከሆነ ወይንም ይሄኛው ዜሮ ከሆነ ይሄኛውን ዜሮ የሚያደርጉትን እንዴት እናገኛለን ተደምረው 2 b ተባዝቶ የa ዋጋ 1 ነው የc ዋጋ 2 ነው 1 times 2 2 ተባዝቶ 2 ተደምሮ 2 የሚሰጡ ቁጥሮች አልመጣ አለን ከዛ አልመጣ ካለን በምን እንሰራለን x minus b plus or minus radical b square minus 4ac over 2a በሚለው ፎርሙላ የxን ዋጋ እናገኛለን x b ስንት ነው የx ኮኤፊሺየንት 2 ነው minus 2 plus or minus radical b 2 square ነው minus 4 times a ስንት ነው የx ስኩዌር ኮኤፊሺየንት 1 ነው c ደግሞ 2 ነው 1 c 2 ነው over 2a እናደርጋለን minus 2 plus or minus radical 2 square 4 minus 4 times 1 4 times 2 8 ኦኬ እዚህ ጋር ተመልከቱ radical 4 minus 8 ማለት radical ኔጌቲቭ 4 ነው radical ኔጌቲቭ 4 የሚባል ቁጥር ደግሞ የለም ስለዚህ ሁሉ ጊዜ b square minus 4ac less than 0 የሚሆን ከሆነ ምን አይሆንም ያ ፋንክሽን 0 የለውም ወይንም ያን ፋንክሽን 0 የሚያደርግ ቁጥር አይኖርም ስለዚህ ይሄን 0 የሚያደርግ አይኖርም ስለዚህ x minus 1 0 የሚያደርገው 1 ነው ስለዚህ የዚህ ፋንክሽን ብቸኛ 0 1 ነው x equal to 1 ነው t cube minus 7t plus 6 የዚህን 0 ለማግኘት ምንድነው የምናደርገው በግምት አንድ 0 እናገኛለን ኪዩብ በሚሆንበት ጊዜ ከዛ ለዛ ፋክተራይዝ እናደርጋለን ወይንም እናካፍላለን 0 ብንተካ 6 ነው የሚመጣው 1 ብንተካ ስንት ይሆናል 1 ኪዩብ minus 7 times 1 plus 6 1 cube 1 minus 7 times 1 7 plus 6 1 minus 7 negative 6 plus 6 0 okay 1ን ስንተካ 0 እያደረገ ነው ስለዚህ 1 ለዚህ ፋንክሽን 0 ዜሮስ ነው ማለት ነው 1 ዜሮስ ከሆነ t minus 1 ምን ያደርጋል ይሄን ፋንክሽን ያካፍላል ፋክተራይዝ ያደርጋል t cube minus 7t plus 6 ለማን እናካፍል ለt minus 1 እናካፍል t square ነው የሚመጣው t square ሲባዛ t cube ይሆናል t square times minus 1 negative t square ይሆናል ስንቀንስ t cube በt cube ይጠፋል እዚህ minus minus t square plus t square ይሆናል እዚህ negative 70 ያለ እንዳለ ይወርዳል እዚህ plus 6 እንዳለ ይወርዳል እንደገና t square እና t ስናካፍል plus t ይሆናል t times t t square t times minus 1 minus t ስንቀንስ t square በt square negative 70 minus minus plus ይሆናል plus t negative 6t ይሆናል negative 6t plus 6 ይሆናል negative 16 ለt ስናካፍል minus 6 ይሆናል minus 6 times t minus 6t minus 6 times minus 1 plus 6 ስንቀንስ ተመሳሳይ ስለሆነ 0 ይመጣል ስለዚህ t cube minus 7t plus 6 ማለት የሁለቱ ብዜት ነው የt minus 1 እና የt square plus t minus 6 ስለዚህ ይሄን 0 የሚያደርግ ማለት ይሄን ብዜቱን 0 የሚያደርግ ማለት ነው ወይ ይሄ 0 ወይ ይሄ 0 ሲሆን እሺ ይሄኛውን 0 የሚያደርግ t square plus t minus 6 ኳድራቲክ ነው plus t minus 6 equal 0 ተደምሮ b
ቢ የቲ ኮኤፊሽንት ነው 1 ተባዝቶ ኤሲ ኤ ማለት የስኩዌሩ ኮኤፊሽንት ነው 1 ነው። ሲ ደግሞ -6 1 ሲባዛ -6 -6 ተደምሮ 1 ተባዝቶ -6 የሚሰጥ 3 እና -2 ነው። ደምሯቸው ፖዚቲቭ 1 አብዟቸው -6 ስለዚህ መሐለኛው ቲ ላይ ኢን ተርምስ ኦፍ 3 እና -2 እንጽፋለን። ሌላውን እንዳለ እንጽፋለን። ከፊት ቲ ስኬር አለ ፕላስ ቲ የሚልበት ፕላስ 3t -2t እንላለን። ከዚህ አንፃር እንጽፋለን። እዚህ -6 አለ ኢኳል ቱ 0 ሁለት ስናደርግ ለቲ ስኬር እና ለ3t ኮማን ቲ ስናወጣ ቲ ፕላስ 3 ይቀራል ውስጥ ለ-2t እና ለ-6 -2ን ኮማን ስናወጣ እዚህ ቲ ቀረ ከ-6 -2 ሲወጣ ፖዚቲቭ 3 ይቀራል ኢኳል ቱ 0 ሁለቱም ላይ ፕላስ 3 ቲ ፕላስ 3 ኮማን አለ ቲ ፕላስ 3 ኮማን ወስደን ኮኤፊሽንታቸውን እንደማምራለን። ኮኤፊሽንታቸው ደግሞ ቲ ነው የዚህ -2 ነው -2 ኢኳል ቱ 0 ይሄን 0 የሚያደርገው ይሄ 0 ከሆነ ወይንም ይሄ 0 ከሆነ ነው። ቲ ፕላስ 3 ኢኳል ቱ 0 ወይንም ቲ -2 ኢኳል ቱ 0 ቲ ፕላስ 3 0 የሚያደርገው ቲ ኢኳል ቱ 3 ወደዛ ሲሄድ -3 ወይንም ቲ ኢኳል ቱ -2 ወደዛ ሲሄድ 2 ስለዚህ -3 2 እንዲሁም 1 ሶስቱ ዜሮች 1 -2 1 እና 3 zeros of this polynomial function ናቸው። እሺ ለመስራት ሶስቱም ላይ ኮማን y አለ y into y the power of 4 ይሆናል -2y square plus 1 ይሆናል። እንግዲህ የዚህን ዜሮ ማግኘት የዚህን የብዜቱን ዜሮ ማግኘት ነው። ስለዚህ ይሄን ዜሮ የሚያደርጉት ይሄኛው ዜሮ ከሆነ ወይንም ይሄኛው ዜሮ ከሆነ ስለዚህ አንድ አገኘን y equal to 0 አንደኛው ዜሮ ነው። ሌላው y the power of 4 -2y square plus 1 ሚለውን ሲምፕሊፋይ እናደርጋለን እና the power of 4 ሲሆን ምን እናደርጋለን y square ማለት ነው y the power of 4 ማለት -2y square plus 1 equal to 0 ብለን እንሰራለን። ለy square አንድ ሌተር እንሰጣለን y square ማለት ከp ጋር እኩል ነው። ስለዚህ y square ቦታ p እንተካለን p ስንተካ እዚህ square አለ p square minus 2y square የሚልበት 2p plus 1 equal to 0 አሁን ኳድራቲክ ሆነልን። ተደምሮ የፒን ኮኤፊሽንት -2 b -2 ነው -2 ነው የሚሰጥ ተባስቶ ac የስኩዌር ኮኤፊሽንት a ነው c ደግሞ እዚህ ያለው ነው 1 times 1 1 የሚሰጡ ሁለት ቁጥሮች -1 እና -1 ናቸው። ደምሯቸው -2 ይሆናል አብዟቸው ፖዚቲቭ 1 ይሆናል። ስለዚህ እሱን እዚህ ጋር መሃል ላይ እንተካለን p ስኩዌር አለ ከፊት -2p የሚልበት -1p -1p -p እዚህ ፕላስ 1 አለ ኢኳል ቱ 0 ሁለት ስናደርግ ለp ስኩዌር እና ለp p ኮማን ሲወጣ p -1 ይቀራል። እዚህ ለp + 1 ማይነስ ኮማን ሲወጣ p -1 ይሆናል ኢኳል ቱ 0 p -1 ኮማን አንዱን p -1 ወስደን እዚህ p ያለው ኮኤፊሽንት እዚህ ኮኤፊሽንት -1 አለ ኢኳል ቱ 0 ይሆናል። ስለዚህ p -1 ኢኳል ቱ 0 ከሁለቱ አንዱ 0 ከሆነ ነው 0 የሚያደርገው p -1ን 0 የሚያደርገው p -1 ኢኳል ቱ 0 የሚያደርገው p ኢኳል ቱ ፖዚቲቭ 1 በዚህም p ኢኳል ቱ ፖዚቲቭ 1 ነው። ስለዚህ p ኢኳል ቱ 1 ነው። እኛ ግን y ነው የፈለግነው። እዚህ ጋር y ስኩዌር ኢኳል ቱ p ወይንም p ከy ስኩዌር ጋር እኩል ነው ብለናል። ስለዚህ y ስኩዌር ኢኳል ቱ 1 እንላለን። y ስኩዌር 1 ማለት y ኢኳል ቱ ራዲካል 1 ሁለቱንም ራዲካል ውስጥ ስንከት ስለዚህ y ኢኳል ቱ ራዲካል 1 ሲወጣ ፕላስ ኦር ማይነስ 1 ሆኖ ነው የሚወጣው። ያ ማለት የy ዋጋ -1 ነው ኦር ፖዚቲቭ 1 ነው። ስለዚህ
ኔጌቲቭ 1 ወይንም ፖዚቲቭ 1 እዚህ ጋር ደግሞ 0 ሶስት ዜሮዎች አሉ ኔጌቲቭ 1 0 እና ፖዚቲቭ 1 የዋይ ዋጋ ይሄን ሲሆን ይሄን ፋንክሽን 0 ያደርጉታል ማለት ነው ስለዚህ these are zeros of this polynomial function ለዚህ ዜሮ ለማግኘት the power of 4 ነው ወደ ኳድራቲክ እንቀይራለን ስለዚህ 6x the power of 4 ሚሊዮን 6x square the power of 2 ማለት ነው minus 7x square minus 3 ይሄን ዜሮ የሚያደርግ x ስኩዌርን ከy ጋር እኩል ነው ብለን ተካለን ስለዚህ x ስኩዌር ቦታ y x ስኩዌር ቦታ y እንተካለን እዚህ ስኩዌር አለ ስኩዌር minus 7x ስኩዌር ማለት 7y minus 3 equal to 0 አሁን ኳድራቲክ ሆነልን ተደምሮ b ማን ነው ኔጌቲቭ 7 ተባስቶ ac a 6 ነው c ኔጌቲቭ 3 6 times ኔጌቲቭ 3 ኔጌቲቭ 18 የሚሰጡ ሁለት ቁጥሮችን እናስባለን ኔጌቲቭ 9 እና ፖዚቲቭ 2 ደምሯቸው ኔጌቲቭ 7 ይመጣል አብዟቸው ኔጌቲቭ 18 ይመጣል ስለዚህ ኔጌቲቭ 7y ቦታ in terms of this እንጽፋለን ሌላውን እንዳለ 6y ስኩዌር minus 7y የሚልበት minus 9y plus 2y ከዛ minus 3 እንዳለ ይጻፋል equal to 0 ይሆናል ሁለት እናረጋለን ለ6y ስኩዌር እና ለ9y ኮማን ስናወጣ ለ6 እና ለ9 ኮማን 3 ነው ለy ስኩዌር እና ለy ኮማን 3y ኮማን ይሆናል 3y ሲወጣ እዚህ ምን ሆነ 2y ይቀራል እዚህ 3y ሲወጣ y ወጣ 3 ወጣ ኔጌቲቭ 3 ይቀራል ፕላስ እዚህ 2y minus 3 አለ equal to 0 በሁለቱም 2y minus 3 አንዱን 2y minus 3 እንወስዳለን ከዛ ኮኤፊሺየንት የዚህ ኮኤፊሺየንት 3y የዚህ ኮኤፊሺየንት ፕላስ 1 equal to 0 ይሄ 0 የሚሆነው ይሄ 0 ከሆነ ወይንም ይሄ 0 ከሆነ ይሄን 0 የሚያደርገው 2y minus 3 equal to 0 ወይንም 3y plus 1 equal to 0 2y equal to 3 ወደዛ ሲሄድ ፖዚቲቭ 3 ይሆናል over 2 y equal to 3 over 2 ከዚህ 3y equal to ወደዛ ኔጌቲቭ 1 ሆኖ ይሄዳል over 3 y equal to ኔጌቲቭ 1 over 3 አልጨረስንም እኛ የፈለግነው y ሳይሆን x ነው እዚህ ጋር x ቦታ ገብቶ 0 የሚያደርግ ስለዚህ እዚህ ጋር x ስኩዌር equal to y አለን ወይንም y ከx ስኩዌር ጋር እኩል ነው y ከx ስኩዌር ጋር እኩል ከሆነ እዚህ y ቦታ x ስኩዌር እንተካለን ስለዚህ x ስኩዌር equal to 3 over 2 ወይንም x ስኩዌር equal to ኔጌቲቭ 1 over 3 ይሄኛው ኢሚዲየትሊ ይጠፋል ለምን x ስኩዌር ሆኖ ኔጌቲቭ ቁጥር አይመጣም x ቦታ ማንኛውንም ቁጥር ብትተኩ ፖዚቲቭ ነው የሚመጣው ስለዚህ ይሄኛው ፎልስ ነው x ስኩዌር 3 over 2 ከሚለው x ለማግኘት ራዲካል ውስጥ እንተካ ስኩዌር በራዲካል ይጠፋል x equal to ራዲካል 3 over 2 ይሆናል ፕላስ ኦር ማይነስ የx ዋጋ ፕላስ ኦር ማይነስ ለምንድን ነው x ስኩዌር አይደል x ስኩዌር ጋር ፖዚቲቭ ራዲካል 3 over 2 ብትተኩ 3 over 2 ይወጣል ኔጌቲቭ ብትተኩ ፖዚቲቭ ይወጣል ለዛ ነው x equal to ራዲካል 3 over 2 ነው ወይንም x equal to ኔጌቲቭ ራዲካል 3 over 2 ነው ሁለቱ ዜሮስ እነዚህ ናቸው 3 over 2 እና ኔጌቲቭ ራዲካል 3 over 2 ወይንም ፋክተራይዝ ማድረግ ይቻላል ራዲካል 3 over 2 ዘሆል ራዲካል 3 over 2 ማለት ራዲካል 3 over ራዲካል 2 ማለት ነው ይሄን ፋክተራይዝ ለማድረግ በዲኖሚኔተሩ እናበዛለን ራዲካል 2 over ራዲካል 2 ራዲካል 3 ከራዲካል 2 ጋር ራዲካል 6 ይሆናል over ራዲካል 2 ታይምስ ራዲካል 2 ስኩዌር ይሆናል ስኩዌሩ ራዲካልን ያጠፋል ራዲካል 6 over 2 ማለት ይቻላል ስለዚህ ኔጌቲቭ ራዲካል 6 over 2 and ፖዚቲቭ ራዲካል 6 over 2 ተመሳሳይ ናቸው
find a polynomial function f of degree 3 ባለ ዲግሪ 3 polynomial function አገኙ f of 10 17 ነው እና ዜሮዎቹ እነማን ናቸው 0 5 እና 8 ያ ማለት ነው ዜሮዎች ማለት x - 0 x - 5 x - 8 ፋክተሮች ናቸው ለምን ለዚህ ለዲግሪ 3 polynomial function ዜሮስ ከሆኑ x ማይነስ ያ ቁጥር ፋክተር ነው ማለት ነው ስለዚህ ያ ማለት ነው ፋክተር ከሆነ ደግሞ እነዛ ሶስቱ ተባስተው x - 0 ያው x ነው x times x - 5 times x - 8 ስቲል ፋክተሮች ናቸው ስለዚህ የነዚህ ብዜት ፋክተር ከሆነ ሌላው የተሰጠን f of 10 17 ነው ዲግሪው 3 ነው ስለዚህ የዚህ ብዜት ብናበዛ ዲግሪ 3 ነው የሚሆነው ግን ኮኤፊሺየንቱ ስንት እንደሆነ አናውቅም ስለዚህ ኮኤፊሺየንቱን ስለማና k እንላለን k times this ስለዚህ የkን ዋጋ ለማግኘት ምን ተሰጥቶናል f of 10 17 እንደሆነ ተሰጥቶናል f of 10 ማለት ነው x ቦታ 10 ሲገባ 17 ነው የሚመጣው ስለዚህ x ቦታ 10 እንተካ k times x ቦታ 10 ስንተካ 10 times 10 - 5 times 10 - 8 equal to ስንት 17 ይመጣል 17 ስለዚህ k times 10 times 10 - 5 5 10 - 8 2 equal to 17 k times 10 5 ጊዜ 2 10 ጊዜ 10 100 equal to 17 ስለዚህ k ዋጋ over 100 over 100 ስናደርግ k equal to 17 over 100 ነው የk ዋጋ ስለዚህ ኮኤፊሺየንቱ እንደዚህ ነው ማለት ነው ስለዚህ ፖሊኖሚያል ፋንክሽኑ k times የነዚህ ብዜት ነው አይደል ስለዚህ k ስንት ነው 17 over 100 17 over 100 times x times x minus 5 times x minus 8 ነው እሺ ኮኤፊሺየንቱ ነው ይሄንን አብዛው ውስጥ ያሉት እነዚህ እናበዛ x times x x square minus 5x ይሆናል ከዛ እዚህ እንደገና x minus 8 አለ x minus 8 x square times x x cube x square times minus 8 minus 8x square minus 5x times x minus 5x square minus 5x times minus 8 plus 40x ይሆናል x cube minus 8x square minus 5x square minus 13x square plus 40x ከፊት ኮኤፊሺየንት 17 over 100 አለ ስለዚህ 17 over 100 ሁሉንም ሲያበዛ 17 over 100 x cube minus 17 times 13 ይሆናል 17 times 13 over 100 x square plus 17 times 14 ይሆናል 17 times 40 x over 100 ይሆናል ስለዚህ 17 over 100 x cube minus 17 times 13 221 over 100 x square plus 0 by 0 ይጠፋል 4 በ2 2 10 በ2 5 17 times 2 34 over 5 x ይሆናል ፖሊኖሚያል ፋንክሽኑ f of x እንግዲህ ይሄ ነው ፖሊኖሚያል ፋንክሽኑ የሚመጣው ምን ከዚህ ከተሰጠን አንፃር ዜሮዎቹ እነዚህ ናቸው ዲግሪው 3 ነው f of 10 17 ነው ተመልከቱ ዲግሪው ስንት ነው 3 ነው ዜሮዎቹን ብንሰራ 0 5 እና 8 ይመጣሉ f of 10 ስንሰራ 17 ይመጣል ስለዚህ ፖሊኖሚያል ፋንክሽኑ ይሄ ነው show that if 3x plus 4 is a factor of some polynomial function f then negative 4 over 3 is 0 of f ይሄ ፋክተር ከሆነ 3x plus 4 ፋክተር ከሆነ ያ ማለት ነው 3x plus 4 ፋክተር ነው ማለት ይሄን 0 የሚያደርገው ቁጥር ደግሞ 0 ነው ማለት ነው ለምሳሌ
ኤክስ ማይነስ ሲ ፋክተር ነው ማለት ምን ማለት ነው? ሲ 0 ነው ማለት ነው። ያ ማለት ኤክስ ማይነስ ሲን 0 የሚያደርገው ኤክስ ኢኳል ቱ ሲ አያችሁ። እንደዛውም ሙሉ 3x + 4 ፋክተር ከሆነ 3x ኢኳል ቱ -4 ብለን እንሰራለን። ኤክስን ለማግኘት ኦቨር 3 የኤክስ ዋጋ ስንት ሆነ? -4/3 ስለዚህ -4/3 ምንድነው? 0 ነው። -4/3 0 መሆኑን አሳይ። 3x + 4 ፋክተር ከሆነ -4/3 እንዴት 0 እንደሆነ አሳይ ነው ያለው። ያ In each of the following find a polynomial function that has the given zeros satisfying the given condition ያው ተመሳሳይ ነው። እዚህ ጋር ዜሮዎችን ሰጥቶናል። ፖሊኖሚያል ፋንክሽን እንድናገኝ የተፈለገው ዜሮዎቹን ካገኘን ምን ማለት ነው? x - 0 ፋክተር ነው። x - 3 x - 4 የነዛ የፋንክሽኑ ፋክተሮች ናቸው ማለት ደግሞ ሶስቱም አንድ ላይ ተዋስተው x - 0 x ነው። x ታይምስ x - 3 ታይምስ x - 4 ፋክተር ይሆናሉ ብዜታቸው። አሁን ኮኤፊሽንታቸውን ማወቅ ነው የሚያስፈልገን። ፋንክሽኑን እናገኛለን አባስተን ግን ኮኤፊሽንቱ ያስፈልገናል። ስለዚህ k ብለን እንጨምራለን። kን ለማግኘት ምን ሌላ ኮንዲሽን f(1) 5 ነው አለን። ስለዚህ x ቦታ 1 ስንተካ 5 ይመጣል። በዛ k እናገኛለን። k ታይምስ 1 x ቦታ 1 - 3 x ቦታ ስንተካ 1 - 4 1 ሲተካ ስንት ይመጣል? 5 ይመጣል። ከዚህ ምን ይሆናል? k ታይምስ 1 ታይምስ 1 - 3 -2 1 - 4 -3 ኢኳል ቱ 5 -2 ታይምስ -3 + 6 ታይምስ 1 + 6 6k ኢኳል ቱ 5 ይሆናል። የk ዋጋ ኦቨር 6 ሲሆን 5/6 ይሆናል። ስለዚህ ፋንክሽኑን በቀላሉ እዚህ ጋር k ቦታ 5/6 እንተካ 5/6 ታይምስ ኮኤፊሽንት አገኘን ማለት ነው። x ታይምስ x - 3 ታይምስ x - 4 እና አብዛቸው ውስጥ ያሉትን x ታይምስ x 5/6 ውጪ ላይ ያለ x ታይምስ x x ስኩዌር x ታይምስ -3 -3x ይሆናል። እንደገና እዚህ ጋር x - 4 አለ ድጋሚ ከዚህ ጋር ስናበዛ x ስኩዌር ታይምስ x x ኪዩብ x ስኩዌር ታይምስ -4 -4x ስኩዌር -3x ታይምስ x -3x ስኩዌር -3x ታይምስ -4 + 12x ይሆናል። x ኪዩብ -4 -3 -7x ስኩዌር + 12x ኮኤፊሽንት ማን አለ? 5/6 አለ። 5/6 ሁሉንም ሲያበዛ 5/6 x ኪዩብ ማይነስ ከ7 ጋር ሲባዛ 5 ታይምስ 7/6 x ስኩዌር 5 ከ12 ጋር ሲባዛ 5 ታይምስ 12/6 x ይሆናል። ሶ 5/6 x ኪዩብ 5 times 7 minus 35/6 x square plus 6 12 በ6 2 ጊዜ 2 ጊዜ 5 10 x ይሄ ፖሊኖሚያል ፋንክሽን ይሆናል። f of x equal to ይሄው እዚህ ጋር የተሰጠንን ኮንዲሽን የሚያሟላ ፖሊኖሚያል ፋንክሽን ባለ ዲግሪ 3 ፖሊኖሚያል ፋንክሽን ይሄ ነው። b ላይም ዜሮስ ናቸው ይሄ። ስለዚህ 0 ከሆኑ x minus -1 እንዲሁም እዚህ ጋር 1 plus 2 0 ከሆነ x minus 1 plus radical 2 እንዲሁም እዚህ ጋር 1 minus radical 2 ከሆነ x minus 1 minus radical 2 እነዚህ ፋክተር ይሆናሉ። x minus -1 x plus 1 ነው። x minus 1 plus radical 2 x minus ያበዛ -1 minus radical 2 ነው። ይሄም ደግሞ x minus 1 minus plus radical 2 እነዚህ ፋክተሮች ናቸው።
እነዚህ ፋክተሮች ናቸው ማለት የነዚህ ብዜትን ፋክተር ነው x + 1 ታይምስ x - 1 minus radical 2 times x - 1 plus radical 2 ፋክተሮች ናቸው ግን ኮኤፊሺየንታቸውን አናውቅም ኮኤፊሺየንታቸውን ለማግኘት k ብለን እንሰራለን ስለዚህ kን ለማግኘት ደግሞ እዚህ ጋር f of 0 = 3 በሚልበት x ቦታ 0 ስንተካ 3 ይሰጣል 0 + 1 times 0 - 1 minus radical 2 times 0 - 1 plus radical 2 ስንት ይሆናል 3 ይሆናል equal to 3 0 plus 1 1 ነው k times 1 times 0 minus 1 radical 2 minus 1 minus radical 2 times 0 minus 1 plus radical 2 equal to 3 ይሆናል k times 1 እሺ ይሄ ከዚህ ጋር ሲባዛ እዚህ 1 ነው ይሄ ከዚህ ጋር -1 times -1 +1 -1 times radical 2 negative radical 2 negative radical 2 times -1 plus radical 2 negative times negative ይሆናል negative times positive negative radical 2 times radical 2 2 ይወጣል negative radical 2 በpositive radical 2 ይጠፋል 1 minus 2 negative 1 ይሆናል ስለዚህ እዚህ ብዜ -1 k equal to 3 ይሆናል ይሄ ማለት -1 k ማለት -k equal to 3 ነው ስለዚህ k ስንት ነው k -3 ነው ስለዚህ ኮኤፊሺየንቱ -3 ነው k ቦታ -3 ስንተካ -3 times x + 1 አለ x + 1 times x - 1 minus radical 2 x - 1 minus radical 2 times x - 1 plus radical 2 አለ እሺ ማብዛት እንችላለን -3 ከውጭ አለ x times x x square x times -1 negative x x times -2 negative radical 2x 1 times x plus x 1 times -1 minus 1 1 times radical 2 negative radical 2 ይሆናል እሺ እዚህ ጋር መጥፋት ያለበት ነገር ካለ x square minus x plus x ጋር ይጠፋል minus radical 2x አለ minus radical 2x minus 1 minus radical 2 አለ እንደገና ይሄ ከዚህ ጋር ይባዛል ከx - 1 plus radical 2 ጋር x square times x x cube x square times -1 minus x square x square times radical 2 plus radical 2 x square negative radical 2 times x negative radical 2 x square negative radical 2 times -1 plus radical 2 x radical 2 2 ይወጣል ኔጌቲቭ ነው -2 x ይሆናል -1 times x minus x -1 times -1 +1 -1 times radical 2 negative radical 2 negative radical 2 times x negative radical 2x negative radical 2 -1 positive radical 2 negative radical 2 positive radical 2 negative 2 ስለዚህ መጥፋት ያለበት x cube ብቻውን አለ ኔጌቲቭ x ስኩዌር ላይክ ተርም ስንሰበስብ እዚህ ጋር ፖዚቲቭ ራዲካል 2 ከኔጌቲቭ ራዲካል 2 x ስኩዌር ጋር ይጠፋል ስለዚህ እዚህ ኔጌቲቭ x ስኩዌር ብቻውን ቀረ ሌላ ፖዚቲቭ ራዲካል 2x ከኔጌቲቭ ራዲካል 2x ጋር ይጠፋል እዚህ -2x -x -3x ይሆናል -3x እዚህ ፖዚቲቭ ዋን አለ ማይነስ ራዲካል 2 ከፕላስ ራዲካል 2 ጋር ይጠፋል ፖዚቲቭ 1 -2 ኔጌቲቭ 1 ይሆናል ኮኤፊሺየንት -3 አለ
ኔጌቲቭ 3 ስናመጣ ስናበዛ ኔጌቲቭ 3x ኪዩብ ኔጌቲቭ ታይም ኔጌቲቭ ፖዚቲቭ 3x ስኩዌር ኔጌቲቭ ታይም ኔጌቲቭ 3 ፖዚቲቭ 9x ኔጌቲቭ ታይምስ ኔጌቲቭ ፖዚቲቭ 3 ፋንክሽኑ እንዲህ ነው የሚሆነው f of x equal to እንደዚህ ይመጣል a polynomial function of degree 3 has ዜሮዎችን ሰጥቶናል leading coefficient ኔጌቲቭ ነው write an expression for f expressionውን ጻፉ ነው የሚለው how many different polynomial functions are possible ምን ያህል polynomial functionዎች ይኖራሉ possible ሲጀመር ዜሮስ ማለት x minus ኔጌቲቭ 2 ነው ኔጌቲቭ 2 ፋክተር ነው x minus 1 over 2 ፋክተር ነው x minus 3 ፋክተር ነው ስለዚህ ማለት የነዚህ ብዜት ፋክተር ነው x minus 1 over x minus minus ፕላስ ይሆናል ፕላስ 2 ሲባዛ x minus 1 over 2 ሲባዛ x minus 3 ፋክተር ነው ስለዚህ የሶስቱ ብዜት ፋክተር ነው ኮኤፊሺየንቱን ማወቅ አለብን ኮኤፊሺየንቱን k ብንል k times ይሄ ፖሊኖሚያል ፋንክሽን ይሆናል ግን አሁን ሊዲንግ ኮኤፊሺየንቱ ኔጌቲቭ መሆን አለበት ያለን ነው ስለዚህ ሊዲንግ ኮኤፊሺየንቱ ኔጌቲቭ እንዲሆን k ኔጌቲቭ መሆን አለበት እዚህ ጋር ያሉትን አባስተን ኔጌቲቭ ማድረግ ማለት ነው ሊዲንግ ኮኤፊሺየንቱ የትልቁ ዲግሪ ኮኤፊሺየንት ኔጌቲቭ ሲሆን ስለዚህ k ኤኒ ነምበር የሚሆን ከሆነ የተለያየ ፖሲብል አጻጻፍ ሊኖር ይችላል k ማንኛውም ቁጥር መሆን ይችላል k or real number መሆን የሚችል ከሆነ that means ኔጌቲቭ ማለት ነው k ቦታ ማንኛውም ቁጥር ሲገባ የተለያየ አይነት ፖሊኖሚያል ፋንክሽን ይኖራል ስለዚህ ዲፈረንት ፖሊኖሚያል ፋንክሽን ይኖራል ሌላው እዚህ ጋር if px is a polynomial of degree 3 with p0 p1 equal to p negative 1 equal to 0 and p2 equal to 6 then show that p of negative x equal to negative p of x እና ይሄ ማለት p of negative x ከኔጌቲቭ p of x ጋር እኩል ነው ማለት ኦድ ፋንክሽን ነው ማሳየት ይቻላል እና እዚህ ጋር ፋንክሽኑን እንዴት እናውጣ p of 0 p of 1 p of negative 1 0 ነው ማለት ነው 0 ሲተካ 0 ይሰጣል 1 ሲተካ 0 ይሰጣል ኔጌቲቭ 1 ሲተካ 0 ይሰጣል ማለት ነው ፋንክሽኑ ላይ ስለዚህ እነዚህ ዜሮስ ናቸው ማለት x - 0 x - 1 x -1 ፋክተሮች ናቸው ማለት ነው ያ ማለት x - 0 x ነው ስለዚህ ሶስቱም ሲባዙ x - 1 ሲባዛ x -1 + 1 x + 1 የሶስቱም ብዜት ፋክተር ይሆናል ኮኤፊሺየንቱ ስንት ይሆናል k እንላለን ኮኤፊሺየንቱን ለማግኘት እዚህ p of 6 ነው ተብሎ ተሰጥቶናል ስለዚህ k times x 2 ስንተካ 6 ይሰጣል x ቦታ 2 times 2 - 1 times 2 + 1 equal to 6 k times 2 times 2 - 1 1 times 2 + 1 3 2 times 1 2 times 3 6 6 times k 6k equal to 6 k ስንት ይሆናል over 6 k 1 ነው ስለዚህ ኮኤፊሺየንቱ 1 ነው 1 ስንተካ 1 times x times ፋንክሽኑ x - 1 times x + 1 ይሆናል ይሄ ነው ፋንክሽኑ ወይንም ይሄን ማብዛት እንችላለን x times x square x times -1 - x ይሄ ከx + 1 ጋር ሲባዛ x square times x cube x square times +1 plus x square minus x times plus x minus x square minus x times +1 minus x x square በማይነስ x square ይጠፋል x cube minus x ይሆናል ፋንክሽኑ p of x equal to x cube minus x ነው እዚህ ጋር እየነገረን ያለው p of negative x ከኔጌቲቭ p of x ጋር እኩል እንደሆነ p of ኔጌቲቭ x ከኔጌቲቭ p of x ጋር እኩል እንደሆነ p of ኔጌቲቭ x ማለት x ቦታ ኔጌቲቭ ተካ ማለት p of x እንዲህ ከሆነ p of ኔጌቲቭ x ኔጌቲቭ x cube minus x ነው የሚሆነው ይሄ ማለት ምን ይሆናል ማይነስ ኮመን ሲወጣ x cube
ሶሪ p of negative x cube ማይነስ x ቦታ እንደገና ኔጌቲቭ x መተካት ነው። x ቦታ ኔጌቲቭ x cube ማይነስ ኔጌቲቭ x ምን ይሆናል? ኔጌቲቭ x cube ፕላስ x ይሆናል። ስለዚህ ይሄ ማለት ምን ማለት ነው? ኔጌቲቭ ኮማን ሲወጣ x cube ማይነስ x ከማለት ጋር እኩል አያችኋ። p of ኔጌቲቭ x ስንሰራ ከምን ጋር እኩል ሆነ? ከኔጌቲቭ ኦፍ p of x። ይሄ ማለት ነው ኔጌቲቭ ኦፍ x cube ማይነስ x ማለት p of x ማለት ነው። አያችሁ x cube ማይነስ x ማለት ኔጌቲቭ p of x ማለት ነው። ስለዚህ p of ኔጌቲቭ x ስንሰራ ምን ሰጠን? ኔጌቲቭ ኦፍ p of x ሰጠን። p of ኔጌቲቭ x ከኔጌቲቭ ኦፍ p of x ጋር እኩል መሆኑን በዚህ ማሳየት ይቻላል። ሌላ find the interval in which px is less than 0። ይሄ ፋንክሽን px x cube minus x ነው። less than 0 የሚሆንበትን ኢንተርቫል x less than 0 የሚሆነው የት ነው? x ኮማን ስናወጣ x square minus 1 less than 0 less than 0 የሚሆነው ከሁለቱ አንዱ ይሄ less than 0 ከሆነ ወይንም x square minus 1 less than 0 ከሆነ x less than 0 x square minus 1 less than 0 የሚሆነው በምን ኢንተርቫል ነው? x square less than 1 x square less than 1 የሚሆነው ደግሞ የx ዋጋ ከስንት እስከ ስንት ሲሆን ነው? ከኔጌቲቭ 1 less than x less than 1 ሲሆን በዚህ መሃል። ስለዚህ የብዜታቸው less than 0 የሚሆነው ይሄኛው less than 0 ከሆነ ወይንም ይሄኛው less than 0 ከሆነ ነው። እና ሁለቱም less than 0 ከሆኑ በዛ ፖይንት ላይ ምን አይሆኑም ነው? 0 less than 0 አይሆኑም ነው። ስለዚህ አንደኛው x less than 0 ኢንተርቫል ላይ፣ ሁለተኛው ደግሞ በማይነስ 1 less than x less than 1። አሁን ሁለቱም less than 0 የሚሆኑበትን ፖይንት እናገኝ። ሁለቱም ኢንተርሴክሽናቸው ማለት ነው። ሁለቱም less than 0 ከሆኑ ማይነስ ነው እንግዲህ ማይነስ ታይም ማይነስ ፕላስ ይሆናል በዜት ስለሆነ። ስለዚህ ያን ኢንተርቫል ለይተን እናወጣለን። ይሄ less than 0 የሚሆነው ነምበር ላይን ላይ በምናይበት ጊዜ x equal to 0 አለ ከ0 ወደዚህ ማለት ነው less than 0 ማለት። ይሄኛውን ደግሞ ስናይ ነምበር ላይን አለ፣ ነምበር ላይን ላይ ኔጌቲቭ 1 አለ፣ እዚህ 1 አለ። በእነዚህ መሃል ነው 0 የሚሆነው። ይሄ ማለት ከዚህ ወደዚህ ከዚህ ወደዚህ ሁለቱንም አንድ ላይ ስናደርግ እቺኛውን ስናመጣ 0 ላይ ከ0 ወደ ግራ ናት። እቺ ደግሞ ከ0 0 አለች ከ0 ወደ ግራ። ስለዚህ የሁለቱም ኢንተርሴክሽን የሚሆነው የቱ ጋር ነው? እቺ መሃል ናት። ስለዚህ በዛች መሃል ምን አይሆኑም? 0 less than 0 አይሆኑ። ምክንያቱም ብዜታቸው ሁለቱም less than ይሄኛውም less than 0 ይሄኛውም less than 0 ስለሚሆኑ ብዜታቸው greater than 0 ነው የሚሆነው። ስለዚህ እቺኛውን ኢንተርቫል ለይተን ስናወጣ ይሄ ብዜቱ less than 0 የሚሆነው ከኔጌቲቭ ኢንፊኒቲ እስከ ኔጌቲቭ 1 እና ከ0 ጀምሮ እስከ 1 ድረስ ከ0 እስከ ፖዚቲቭ 1 ድረስ ይሄ ፋንክሽን less than 0 የሚሆነው ከኔጌቲቭ ኢንፊኒቲ እስከ ኔጌቲቭ 1 እንዲሁም ከ0 እስከ 1 ድረስ። find the values of p and q if x minus 1 is common factor of የሁለቱ ፋንክሽን x minus 1 common factor x minus 1 common factor ማለት x equal to 1 ስንተካ 0 ያደርጋል ማለት ነው ሁለቱንም። ስለዚህ የp እና የq ዋጋ አገኘ። ስለዚህ x ጋር 1 እንተካ 1 the power of 4 minus p times 1 cube plus 7 times q times 1 plus 1 ስንት ይሰጣል? 0 ይሰጣል። 1 the power of 4 1 ነው። p times 1 cube 1 ነው times p negative p 7q times 1 plus 7q plus 1 equal to 0 ይሆናል። minus p plus 7q እዚህ 1 አለ 1 plus 1 plus 2 equal to 0 አንድ ኢኩዌሽን አገኘን። ወደዚህኛውም እንምጣ። 1 ስንተካ 0 ያደርጋል። 1 the power of 6 minus 4 times 1 cube plus p times 1 square x ቦታ 1 1 ስንተካ plus q times 1 minus 3 ይሄም 0 ይሰጣል። 1 the power of 6 1 ነው።
1 ኪዩብ 1 ነው ታይምስ 4 ኔጌቲቭ 4 ይሆናል 1 ስኬር 1 ታይምስ p ፕላስ p ይሆናል q ታይምስ 1 ፕላስ q ይሆናል minus 3 equal to 0 1 minus 4 minus 3 plus p plus q minus 3 equal to 0 p plus q minus 3 minus 6 equal to 0 ሁለተኛ ኢኩዌሽን አገኘን ስለዚህ ሁለቱንም ኢኩዌሽን አንድ ላይ ሳይመልታኒየስሊ ይሄኛውን ኢኩዌሽን እናምጣ p plus q minus 6 ነው equal to 0 ሁለቱንም እንደምራቸው አላማችን ከሁለቱ ሌተሮች አንዱ ከp ወይንም ከq አንዱ እንዲጠፋ ነው እዚህ ስንደምር p በp ይጠፋል እንደምር minus p plus p ይጠፋል 7q አለ 7q plus q 8q plus 2 minus 6 minus 4 equal to 0 minus 4 ወደዛ ሲሄድ 8q equal to 4 over 8 q 4 over 2 4 over 8 1 over 2 ይሆናል የqን ዋጋ አገኘን የpን ዋጋ ለማግኘት ከሁለቱ ኢኩዌሽኖች አንዱ ላይ እዚህኛው ኢኩዌሽን ላይ እንተካ p plus q 1 over 2 ነው minus 6 equal to 0 p equal to ወደዛ ሲሄዱ ወይንም እዚህ መጨረስ እንችላለን over 1 ብለን 2 ሁለት ለሁለት አንድ ጊዜ አንድ ይሆናል ሁለት ለአንድ ሁለት ጊዜ 6 ኔጌቲቭ 12 ስለዚህ p plus 1 minus 12 negative 11 over 2 equal to 0 ይሆናል ይሄ ወደዛ ሲሻገር p equal to positive 11 over 2 ይሆናል የpን እና የqን ዋጋ እንድናገኝ የተፈለገው በዚህ አይነት መልኩ ማግኘት እንችላለን the height above ground level in meters of a missile launched vertically is given by ሚሳኤል ወደ ላይ ተተኮሰ የሚሳኤሉ height የሄደው በዚህ ፋንክሽን ነው h of t negative 16 tq plus 100t ነው what time is the missile 72 meter above the ground level t time ቢሆን ታይም በሰከንድ የተሰጠ ነው ከ72 ሜትር በላይ የሚሆነው ሄይቱ ታይሙ ስንት ሲሆን ነው ስለዚህ ሄይት ቦታ 72 መተካት ነው 72 የሚሆነው ያው ሄይቱ ኔጌቲቭ 16 t cube plus 100t ነው ይሄ 72 ሜትር የሚሆነው ታይም ለማግኘት ነው እሺ 72 ነው ወደዚህ እናምጣ ኔጌቲቭ 16 t cube plus 100t minus 72 equal to 0 ብለን እንሰራለን እሺ ኪዩብ ስለሆነ መጀመሪያ በግምት 0 ማወቅ አለብን 0 ብንተካ t ቦታ 0 ብንተካ ኔጌቲቭ 72 ነው የሚመጣው አንድም ብንተካ ኔጌቲቭ 16 times 1 cube 1 ይሆናል plus 100 times 1 minus 72 negative 16 times 1 negative 16 plus 100 minus 72 negative 16 plus 100 84 minus 72 0 አልመጣም ስለዚህ 1 0 አይደለም ማለት ነው ለዚህ ፋንክሽን እሺ 2 እንተካ negative 16 t cube 2 cube plus 100 times 2 minus 72 2 cube 8 times 16 8 ጊዜ 6 48 8 ይጻፋል አራታለን 8 ጊዜ 1 8 ከአራቱ ጋር 12 ኔጌቲቭ 128 ነው ፕላስ 100 ጊዜ 2 200 ማይነስ 72 ኔጌቲቭ 128 ማይነስ 72 ኔጌቲቭ 200 ፕላስ 200 0 ኦኬ ስለዚህ ያገኛል 2 ቲ ቦታ 2 ስንተካ 2 0 ናት ማለት ነው ስለዚህ t equal to 0 ከሆነች t minus 2 ምን ታደርጋለች ይሄን ፋንክሽን ታካፍላለች ፋክተር ናት ስለዚህ ኔጌቲቭ 16 t cube plus 100 t minus 72 ለማን እናካፍላለን ለt minus 2
አንደኛውን 0 t equal to 2 እኮ አግኝተናል ታይም ሌሎቹን ዜሮዎች ለማግኘት ነው እየሰራን ያለ ነው t cube ለt ኔጌቲቭ 16 t ስኩዌር ይሆናል ሲባዛ t ኔጌቲቭ 16 t cube ኔጌቲቭ 60 t ስኩዌር ታይምስ 2 ፖዚቲቭ 32 t ስኩዌር ይሆናል እንቀንሳለን ስንቀንስ ይሄ በዚህ ይጠፋል እዚህ ኔጌቲቭ ከውጭ ያለውችን ኔጌቲቭ 32 t ስኩዌር ያደርጋታል እዚህ ፕላስ 100 t ያለ ማይነስ 72 ኔጌቲቭ 32 t ስኩዌር ኦቨር t ኔጌቲቭ 32 t ይሆናል ሲባዛ ኔጌቲቭ 32 t ስኩዌር ኔጌቲቭ ከኔጌቲቭ ቱ ደግሞ ፕላስ 64 t እንቀንሳለን ይሄ በዚህ ይጠፋል 100 ሲቀነስ 64 36 ይሆናል 36 t ማይነስ 72 ይወርዳል 36 t ለt ፕላስ 36 ይሆናል 36 ታይምስ t 36 t 36 ታይምስ ኔጌቲቭ 2 ኔጌቲቭ 72 ይሆናል ሲቀነስ 0 ይሆናል ማለት ነው ስለዚህ ይሄ ኔጌቲቭ 16 t cube ፕላስ 100 t ማይነስ 72 የሚለው የማንና የማን ብዜት ይሆናል የt ማይነስ 2 እና የኔጌቲቭ 16 t ስኩዌር ማይነስ 32 t ፕላስ 36 የሁለቱ ብዜት ይሆናል ስለዚህ ይሄን 0 የሚያደርግ ወይንም ይሄን 0 የሚያደርግ ነው ታይሙ የሚሆነው አንደኛውን ታይም አግኝተናል 0 የሚያደርግ 2 ታይም ኢኳል ቱ 2 አግኝተናል ሁለተኛውን ታይም ከዚህ ኳድራቲክ ኢኩዌሽን ለመስራት t ኢኳል ቱ ማይነስ b ፕላስ ኦር ማይነስ ራዲካል b ስኩዌር ማይነስ 4ac ኦቨር 2a ብለን ስንሰራ ማይነስ b ስንት ነው የt ኮኤፊሺየንት ማይነስ 32 ማይነስ 32 ፕላስ ኦር ማይነስ ራዲካል b ስኩዌር b ኔጌቲቭ 32 ነው ስኩዌር ማይነስ 4ac 4 times a ስንት ነው የt ስኩዌር ኮኤፊሺየንት ኔጌቲቭ 16 ኔጌቲቭ 16 c ስንት ነው 36 ኦቨር 2a 2 times a ኔጌቲቭ 16 ነው ማይነስ ማይነስ ፕላስ 32 ይሆናል 32 ፕላስ ኦር ማይነስ ራዲካል 32 ስኩዌር 1024 ነው ሲቀነስ 4 times ማይነስ ነው ማይነስ በማይነስ ፕላስ ይሆናል ፕላስ 4 ጊዜ 16 64 ጊዜ 36 2034 ኦቨር 2a 2 times ኔጌቲቭ 16 ኔጌቲቭ 32 ይሆናል እሺ 32 ፕላስ ኦር ማይነስ ራዲካል ውስጥ a ሲደመር 3328 ይመጣል ኦቨር ኔጌቲቭ 32 ይሆናል እሺ ይሄ 32 ፕላስ ኦር ማይነስ ራዲካል 3328 አይወጣም ነገር ግን 3328ን እንደዚህ መጻፍ እንችላለን 256 ሲባዛ 13 256 ከራዲካል 16 ሆኖ ይወጣል 16 ራዲካል 13 ይሆናል ማለት ነው ፕላስ ኦር ማይነስ 16 ራዲካል 13 ኦቨር ኔጌቲቭ 32 ስለዚህ ይሄ ምን ይሆናል 32 ይሄን ሲያካፍል 32 ኔጌቲቭ 32 ሲያደርግ ኔጌቲቭ 1 ይሆናል ኔጌቲቭ 1 ፕላስ ኦር ማይነስ 16 በ32 ራዲካል 13 ኦቨር 2 ይሆናል ኔጌቲቭ 1 ፕላስ ኦር ማይነስ ራዲካል 30 ኦቨር 2 ይሄ የቲ ዋጋ ነው የቲ ዋጋ ኔጌቲቭ 1 ይሄ ማለት ቲ ዋጋ ኔጌቲቭ 1 ፕላስ ራዲካል 30 ኦቨር 2 ወይንም ቲ ኢኳል ቱ ኔጌቲቭ 1 ማይነስ ራዲካል 13 ኦቨር 2 ይሄኛውን ስንሰራ ኔጌቲቭ 1 ማይነስ ኔጌቲቭ ቁጥር ነው የሚመጣው ይሄኛውን ስንሰራ ግን ፖዚቲቭ ቁጥር ነው የሚመጣው ታይም ኔጌቲቭ ቁጥር አይመጣም ታይም ሁሌ ፖዚቲቭ ነው ስለዚህ እቺኛውን እንተዋለን የታይም ዋጋ ይሄ ይሆናል ስለዚህ ታይም ኔጌቲቭ 1 ፕላስ ራዲካል 13 ኦቨር 2 እና ታይም 2 ቀደም ያገኘነው 2 ላይ ነው
ስንት የሚሆነው 72 ሜትር የሚሆነው እና ይሄ ማለት ወደ ቁጥር ስንቀይረው ታይም 0.8 አካባቢ ማለት ነው 0.8 ሰከንድ እና ታይም 2 ላይ ነው ምን የሚሆነው አስቡ ወደ ላይ አይደል የተተኮሰው ከዚህ ሚሳኤሉ ወደ ላይ ሲተኮስ ወደ ላይ ይሄዳል ከዛ ይመለሳል አይደል ወደ ላይ የሄደ የሆነ ቦታ ላይ 72 ሜትር ይደርሳል እና 72 ሜትር የሚደርሰው እየሄደ መጀመሪያ ታይሙ ትንሽ በሆነው ነው ታይሙ ስንት በሆነው በ0.8 ሰከንድ ይደርሳል ከዛ የሚደርሰው ሌላ ሄት አለ ሲመለስ ያቺን 72 ያልፋል ማለት ነው በስንት ሰከንድ በ2 ሰከንድ ከተለቀቀ 2 ሰከንድ ስለዚህ ሁለቱ ታይም የሆነበት ምክንያት ለዛ ነው 0.8 ሰከንድን ያልፋል ከዛ ተመልሶ 2 ሰከንድ ላይ ተመልሶ ሄቷን 72 ሜትርን ይደርሳል 72 ሜትርን በሁለቱ ታይሞች ላይ ነው የሚነካው ስለዚህ ከ72 ሜትር በላይ የሚሆነው ግሬተር ዛን የሚሆነው 72 ሜትር ይሄ ነው አይደል በላይ የሚሆነው ታይም ከስንት እስከ ስንት ነው ከ0.8 እስከ 2 ሰከንድ ባለው ጊዜ ከ72 ሜትር በላይ ሆኖ ይቆያል ስለዚህ ታይም ኢንተርቫሉ በ0.8 ወይንም በዚህ በኔጌቲቭ 1 ፕላስ ራዲካል 30/2 እና በ2 ሰከንድ መሃል ከ72 ሜትር በላይ ሆኖ ይቆያል ማለት ነው